ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ የፕራይም ስፖርት ቆይታ አሁንም እንደቀጠለ ነው በእንግዳ ሰዓታችን እንደሁል ጊዜው አንድ እንግዳ እዚህ ስቱዲዮ ድረስ ጋብዘናል አሰልጣኝ ስንታዮ ገዛኝ ወይንም የቀድሞ ተጫዋች እዚህ ስቱዲዮ ድረስ እንግዲህ ከኛ ጋር ቆይታ የሚያደርግ ነው የሚሆነው በቆይታችን ስለ ገብረ ጉሯቻ እግር ኳስ ክለብ አንዳንድ ሀሳቦችን እናነሳለን ስንቴ እንኳን እንኳን ስንታየው ገዛህኝ ሲባል በተለይ በኦሮሚያ እግር ኳስ ውስጥ በኦሮሚያ ክልል እግር ኳስ ውስጥ በጣም ስመገናና ነ ለግብረ እግር ኳስ ክለብ ለአንዳንድ ክለቦችም የመጫወት እድል ነበረህና እንደው የእግር ኳስ ተጫዋችነት ዘመንህን አጠራ አርጋ አስታውሰኝ ስ ስንት አዎ የእግር ኳስ የህይወት ዘመኔ ጠቅላላ በእግር ኳስ ላይ መስዋዕትነት ለብዙ ዓመታት ተከፍሎበታል ያ የእግር ኳስ ውጤት ደግሞ አንድ ጊዜ ከፍ አንድ ጊዜ ዝቅ ስለሚያደረግ በእኛ ጊዜ የነበረው የእግር ኳስ አጫወት ለመለያችን ነበር የምንጫወተ ዛሬስፖርቱ ፍቀር ዛሬ ላይ ግን ቢዝነስ ነው ይህንን እድል አለመጠቀማችን ትልቅ ነገር ይህንን ጎርቶናል ብዬ ነው የማስበው። ብዙ ቦታዎች ላይ ብዙ ክለቦች ላይ ብዙ አጋጣሚዎች ላይ ተጫዋታል በተለይ እንደ ኦሮሚያ እግር ኳስ ስንታየው ሲባል እንግዲህ በርካታ ግለሰቦች ያቋል ብዬ አስባለሁ እነዛ የእግር ኳስ ህይወት በተለይ የነበረ የተጫዋችን ዘመን እንደምን ይመስላል ስ እንደ ስንት ልክ ነው እኔ በመጀመሪያ የኢትዮጵያ አየር መንገድ ተጫዋች ነበርኩኝ ከዛ በመቀጠልም ከአሰልጣኝ ጋር ባለመስማማት ወደ ደብረ ብርድ ልብስ ገባው ደብረ ብርሃን ኔ ከፍተኛ ሊግ ነው ይባለው እነ ፋሲል ከነማ ዛሬ ፕሪምየር ሊጉ ላይ ናቸው ያሉት እና በአጋጣሚ ደብረ ፋሲል ከነማ ሲጫወት በአጋጣሚ ሁለት ጎላ ግብቼ ሶስተኛ ጎላ ገባ ስል የእግር መሸማቀቅ ዱላስ ተከላካዩ ሲመታኝ ከዛ በኋላ ያቺ ነገር ትንሽ አደጋ ላይ ስለነበረች ያንን የደብር ብርሃን ድርብስ በተገቢ ሁኔታ ሳክሙኝ ለዚህ ደርሻ ከዛ በመቀጠል ደግሞ የመላው የኦሮሚያ ሻምፒዮና ደብረ ላይ በተካሄደው ደብረ ማርቆስ ላይ በተካሄደው ውድድር ኦሮሚያ ወክ እየተጫወቻለው እንዲሁም በተለያየ ጊዜ ያው የሰሜን ሸዋ ምርጥ ቡድኖች ጋር አብሬ እየተካተትኩ እየተጫውቻለሁ ማለት ነው አጥቂ ነበርክ በዛ ቦታ ላይ ነው እንደው አንዳንዴ በዛ ሰዓት ላይ ቀደም ሲል ያነሳው ለቢዝነስ ወይንም ከእግር ኳስ ለመጠቀም አልነበረም እና እንደው አንተ ለእግር ኳሱ የነበረ ፍቅር ምን ያህል ድረስ ነው ስንት ያው ምኞትና ሀሳብ ያው መቼም ባለቤት ነው የሚያውቀው ባይዞ እኔ በዛ ሰዓት ልክ ደብረ ብርሃን መጫወት በጀመርኩበት ሰዓት ያኔ መድን የሚባል ክለብ ነበረ እና መድን ሰውየው መጥቶ በነጭ ወረቀት ላይ ያስፈርሞኛል በዛ ሰዓት በቃ እኔ አላማዬ ናሽናልቲ መጫወት ነበረ ዛሬ ጌታ ከበደ ፊንጫ ተጫዋች ነው የኔ ቤንች ነበረ ዛሬ እና ብዙ ሰዎች የተረሱአሉ ብሎ እሱም አስታውሷል መግለጫ በሚሰጥበት ሰ ጌታ ከበደ እነዛ ሰዎችም ደግሞ አለአግባብ የቀሩ ሰዎች ስላሉ ብሎ ብዙ ስለኔም ነገር የተናገረበት ጊዜ ነበር እና ይው ነው አጠር ባለሁ ነው ግን እንደው በብሔራዊ ቡድን ደረጃ ምኞትህን መኖር ያልቻልከው ያሰብ ከሆነ ለምንድን ነው አዎ አንደኛ ያው ኢኮኖሚካሊ በአካባቢያችን የነበረው የስፖርት አመለካከት በብዛት እንደዚህ ጥሩ አልነበረም ተጫውተ ትገባለ ቤት ስገባም ተላፍ ነው የሚሉ እዛው ሂድና ኳስን ብላ ትባል አለ ሲ ትራንስፖርት ቻሉኝ አዲስ አበባ ክለብ ልሞክር ነው ስለ ሂድ ተፈናጠ ይለዋል እና ብዙ ብዙ ነገሮች አሉ እነዛ ነገሮች ደግሞ ወደ ኋላ ይጎትቷል ምክንያቱም አንተ የራሴ የምትለው ኢንሴንቲቭ ስለሌለ ተሳፍራት መጣም ያያ ነገሮች ይጎዱሃል ምክንያቱም ቤተሰብ አንዳንድ ጊዜ ያበላል ያጠጣል እንደዚህ አይነት ነገሮችን አይገነዘብም ዛሬ ላይ ቢሆን ስፖርት ቢዝነስ ነው እዛ ቦታ ላይ ብትሆን ደግሞ ዛሬ እስከ ከፍተኛ ነገር መስራት ትችላለ ቢያንስ እና የአቅም ጉዳይ ነው እንጂ ሌላ ችግር ኖረብን አደለም ይዘ ፖቴንሉ አሁን ድረስ እጫወታለሁ ኦሮሚያ ሀይ ሊግ እጫወታለሁ አሁን ድረስ ነው ኮች እንደ ፕሌየር ነው ሙላ እጫወታለሁ እና ጥሩ ላይ ነኝ ይዘ አሁን የግብረ ጉራሽ ኳስ ክለብን በዋና አሰልጣኝነት እየመራህ ነው እንደው ወደ አሰልጣኝነቱ ስትመጣ ምንድን ነው መነሻ ምናልባት አንተ በተጫዋችነት ያጣኸውን ነገር እዛ አካባቢ ላይ ለመሙላት ነው ወይስ የአሰልጣኝነቱ ፍቅር ውስጥ አድሮ ነው አዎ ያው መቼም አንድ ተጫዋች በስፖርት አለም ውስጥ ሲኖር ማለት ነው ተጫዋች ሆኖ አሳልፎ ወይ ሲጎዳ ወይ እድሜው ሲገፋ ወደ አሰልጣኝነት ነው የምትሄደው ያንን ነገር ደግሞ ምንድን ነው አንደኛ እኔ በቀድሞ በሰለጠንኩባቸው ሰዎች አሰልጣኝ እይታ ና በአሁን ያለው የቴክኖሎጂ ስልጠና ይለያል ያንን በማማከል የተሻለ ተጫዋቾችን ለማፍራት ነው አንደኛ ስታየው እዛ ቦታ ላይ አልደረሰም እዛ ቦታ ላይ አልደረሰም እኛ ምን ያደረግልናል ብሎ ከስፖርቱ የሚርቁ ልጆች አሉ በከተማችን ያንን ነገር ደብዛው ለማጥፋት ነው ምክንያቱም ስንታየው ተጫዋች ነበረ ከዛ ወደ አሰልጣኝነት መጣ አሰልጣኝነት ሲሆን ደግሞ እሱም እንደዛው እንደሚሆን ብዙ ነገሮችን እያሳየው ነው ምክንያቱም የገብረ ጉራቻን ስፖርት ክለብ ቢያንስ በስድስት ዓመት ውስጥ ከመዘጋጃ ክለቦ ሻምፒዮና እስከ ኦሮሚያ ሀይሊጋ ድርሻ ድርሻ አለው ያው እንግዲህ በዘንድሮ ዓመት ደግሞ ለየት ባለ ሁኔታ አርገን ያው የተሻለ ነገር ሰርተን ወደ ከፍተኛ ሊግ ለማሳደግ የእኛም ስትራቴጂ ነው በዛ ጉዳይ ላይ ያለውን ነገር ደግሞ ያው የሰውም የእገዛ ያስፈልጋል ምክንያቱም ስፖርት ቢዝነስ ነው ሁሉ ነገር ማቴሪያል ያስፈልጋል እዛ ቦታ ላይ ማለት ነው ለስልጠናው የሚያስፈልጉ ነገሮች እና ይሄ ቢስተካከል የተሻለ ነገር ይመጣል የሚል ግምት አለኝ ያው እኛም የዛ አካባቢ ተወላጅ ነ እንዴ እንግዲህ በጣም ፖቴንሻል ኤሪያ ነው አትሌቶች ወይም በአትሌቲክስ ስፖርት እግር ኳስ ላይም ደግሞ በጣም እንግዲህ ይሄ ራሳቸውን በትልቅ ደረጃ ማስጠራት ባይችሉም አቅም የነበራቸው ልጆች እንዳሉ አቃለው ግን ይሄ አስተዳደራዊ ድጋፍን በተመለከተ እነዚህን ተጫዋቾች ፑሽ አድርጎ እነሱን ደግፎ አበረታቱ ወደ ላይ ለማውጣት የሚሰሩ ስራዎች በጣም ደካማ ናቸው እንግዲህ የመጫወቻ ሜዳዎች እርግጠኛ ነኝ ያኔ እኛ ልጅ እያለ የተጫወትንባቸው ሜዳዎች ናቸው ዛሬም ያሉትና እና እንደዚህ አይነት ቦታዎችን ማስተካከል ወጣቱን ማበረታታት ወደ ስፖርቱ መገፋፋት ይሄ አሁን ላይ ያለው የወጣቱ ፈተና በጣም ብዙ ነው ይህንን ነገር እናቀዋልነ ስንት በሱሰኝነት ውስጥ መደበቅ አለ ከዚህ ከዚህ ደግሞ ወጣቱ ማውጣት የሚቻለው ስፖርቱ መደገፍ ሲቻለው ያም ማለት ደግሞ የግድ ትልልቅ በጀት መያዝ አይደለም ግን አትሊስት ሀሳቡ ካለ መርዳት የሚችሉ ማገዝ የሚችሉ ሰዎች አሉና ያንን ነገር ማድረግ የምንችል ይመስለኛል ግን እንደ ውስጥ አሁን የምታሰለጥ ቡድን ምን አይነት ክፍተቶች አሉበት እንደ ምንስ ይቸግረዋል ምን ያስፈልገዋል የሚለውን ነገር እስኪ ጠቀሰለኝ አዎ ያው ሲጀመር ክለባችን ስታንዳርዱን የጠበቀ ቦርድም ና የቦርድ ሰብሳቢ ከንቲባው ነው እስካሁን ድረስ የተሟሉት ሙሉ ናቸው ምላቸው ቦርዱ ብቻ ነው። ከዛ በተረፈ ግን ባዶ ነው ክለቡ የሚያስፈልጉ የመጫወቻ እንደገና ስትሄድ ማቴሪያል አይቀርብም በስርዓቱ እነዚህ ሎጂስቲኮች ደግሞ እንዴት ነው የሚሰሩት አንደኛ የሀገር ተወላጆች ይኖራሉ አድቨርታይዝ አፈላልጎ መስራት እየተቻለ ይሄ ስፖርት የስንታየ ብቻ አርገው ይሄ ስፖርት የከንቲባ ብቻ አርገው ይሄ ስፖርት የወጣቶችና ስፖርት ቢሮ ብቻ አርገው አይታይም እና ይሄ ነገር ስፖርት ደግሞ ምንድነው እንዳጠቃላይ ስፖርት ወደ ህዝቡ ላይ ሲጸርስ ነው ስፖርት የሚመስለው እኔም ለስፖርት ዲስትሪቢት ሲያደረጉ እኮ ህብረተሰቡ እኮ ለስፖርት ሲከፍሉ እኮ የብዙ ሰው ጥርቅም ነው ብዙ ነገሮችን የሚፈጥረው የሁለት ሰው የሶስት ሰው ጥቅም ምንም ዋጋ አይኖረውም ስለዚህ እነዚህ ነገሮች የማቴሪያል እጥረት አለብን አጌን ደግሞ ቢያንስ በዘንድሮ አመት አሁን ለምሳሌ እኔ በጉልበቴ የክረምት ስልጠና እንዲወስዱ ያረኩት የክረምት ስልጠና መወሰድ አለበት ክረምት የሚሰሩ ስራዎች ለበጋ ያዘጋጃቸዋል ያ ነገር ካልተሰራ ደግሞ በጋ ላይ ባዶ ነው የሚሆነ ይዘው ይሄን ነገር ይሄን ነገር በአግባቡ እንዲቀጥል አስደረገናል ከምን ከወጣቶችና ስፖርት ቢሮ ጋር በመሆን ምክንያቱም ሁሉ ነገሮች ሳንቲም ነው እኔ ሳሰለጥል ሳንቲም ያስፈልገኛል የላመተ ያስፈልገኛል ለስፖርቶቹ የሚያስፈልጋቸው እነዛ እነዛ ነገሮች ባልተሟሉበት ነው እንደዚህ አይነት ሥራዎች እየተሰሩ ያሉት ስለዚህ ወደፊት መሰራት ያለበት ብዬ ኔ ማስበው አንደኛ የገብረጉራቻ ስፖርት በደንብ እንዲያድግ ከተፈለገ ለሚያስፈልግበት ቦታ ተጫዋቾችም ከውጪ መተው በደንብ ተደራጅተው ከስር ፕሮጀክትም ተኮትኩቶ የዛሬ ሁለት ዓመት ሶስት ዓመት አድጎ ክለቡ ወደ ክለቡ የሚመግብ ክለብ ሊኖር ይገባል እኛ ጋር ለምሳሌ ዩ13 አለ ዩ እኛ ጋር ምንም ማያደርግም ምክንያቱም ዩ ማለት ለወረዳው ነው ገና የሚመግበው ገና ነው የወረዳ ሻምፒዮና እሱንም 17 15 16 ሆነው የሚጫወተው ክለቡ ላይ ግን ከ17 ዓመት በላይ ያለ ሊያዝ ይገባል ሊያዝ ይገባል እኛ በውጪ ደረጃ እኮ የምንበለጠው አንደኛ አካዳሚካሊ ገብተው ከወላጆች በስድስት ዓመታቸው ነው ወስደው እኮ ስልጠና የሚገቡት አካዳሚካሊ ትምህርት አላቸው ስልጠናው ራሱን የቻለ ሁሉ የላመተካ የተስተካከለ ነው ስለዚህ እነዚህ ልጆች ለምንድነው ታስረክባለ አንተ ቢችልም አይችልም ስለዚህ እኛ ጋር ደግሞ እድሜ 17 ዓመት ሲመላው እኔ 13 ነኝ ይላል ያንን እንዴት ታረጋለ አታንጸው ከፕሮጀክት ከታች ነው መጀመሪያ ያለበት ስፖርቱ አሁ ወደፊት ነው እንደው ገብረ ጉራቻ ስፖርት ክለብ ተተኪ አይኖርም ብዬ ነው መገምተው ብዬ ነው እና እዚህ ነገር ላይ ቢሰራ የተሻለ ነው ብዬ ነው ማስቡኝ በጣም አሪፍ እንግዲህ ምናልባት እንደዚህ አይነት ነገሮችን ለማገዝ ይህንን ነገር በተለይ ደግሞ አምና ቲንክ ሙከ ላይ ነበረ ውድድር ይመስለኛል ና አንተ የምታስለጥናቸው ልጆች ፐርሶናሊ ኮንታክትም አድርገውኝ ነበር እንደዚ አይነት ድጋፍ ቢደረግልን ብለው የተወሰነች ትጥቅ አዘጋጅተን ሰተን ነበር የተወሰነች ኳስ እንግዲህ ዘንድሮም ምናልባት የተወሰኑ ግለሰቦች በግል ደረጃ ይህንን ክለብ በቋሚነት ለመደገፍ እንግዲህ ቃል የገቡአሉ ለአሁኑ ደግሞ ልጆቹን ለማበረታታት ለማዘጋጀት እንዲረዳ የተወሰነ የትጥቅ ድጋፍ አድርገውልናል እንግዲህ በቋሚነት ግን ስንቴ ምናልባት አንተ ያሰብክበት የመጫወት ደረጃ ላይ እንግዲህ እዛ ደረጃ ላይ መረስባችንም እዛ ደረጃ መረስ የሚችሉ ልጆችን እንደምታፈራ ተስፋ አረጋለው ና የአካባቢ አስተዳደርም ይህንን ያለውን እድል መጠቀም ውጭ የሆነው የዛ አካባቢ ተወላጆችን ኢንቫይት ማድረግ ይህንን ነገር እንዲደግፉ አቅዶ መስራት በደም የሚያስፈልግ ይመስለኛል ያንን ነገር ማድረግ ከተቻለ አንዳንዴ አንዳንድ ችግሮች ለአንዳንዶች በጣም ቀላል ናቸው እውነቴ ነመነግረ ይህንን ነገር ስናዘጋጅ በአንድ ስልክ ጥሪ በሁለት የስልክ ጥሪ ነውእና ያንን ነገር በደንብ ማድረግ የምንችል ይመስለኛል ለማንኛውም ስንቴ እንግዲህ የተወሰነች ድጋፍ አለች እዚሁ አንተ ያችን ድጋፍ ሰጥህና በቀጣይነትም ደግሞ ድጋፉን እንዲደረግላችሁ በዚሁ እንዲቀጥል መልእክት አስተላልፈ ቆይታችንን እናበቃለን እኔ በመጀመሪያ ያው በጣም ነው የማመሰግነው ምክንያቱም ያለማንም ድጋፍ ከእኔ ጋር ሆኖ የለፉ ሰዎች አሉ ለምሳሌ በፕሪ ሚዲያ ላይ የሚሰሩ እና ለምሰገድ ደረጄ አዱና እንዲሁም ይህንን ስፖንሰር አፈላልገው ለሰጡን ነው ከፍተኛ ውለታ ነው ለምን በዛሬ ጊዜ እንኳን ትጥቅ መግዛት አደለም ወረዳችን በጣም አቅም የለው ክለቡንም ወደ መበተኑ አካባቢ ነው ያለው ስለዚህም ያለችበት ከተማ ያለችበት ሁኔታ ሰላማ አይደለም እና ያለው ነገር እኔ በጣም ከምንም በላይ በስፖርቱ ስም በጣም ነው ማመሰግነው ሁል ጊዜ ኖራችሁ እንደዚህ እኛንም ኢኒሼት ለማድረግ ለማበረታታት የለፋችሁ ሁሉ ምስጋና ላቅ ያለ ነው ይህንን ፈልገ በጣም አሪፍ እንግዲህ ይህንን ድጋፍ በማድረግ ምናልባት በገንዘብ ቶክቸዋ ለማየው እንግዲህ ይህንን አስተዋጽኦ አድርገውልናል በጣም እናመሰግናለን ዶክተር ብርሃኑም እንግዲህ አንተን በቅርበት ታቃችኋለ የዛው ከተማ ተወላጅ ናቸው እሳቸውም እንግዲህ ይህን ቡድን በቀጣይነት እንግዲህ ሌሎች የሚያስፈልጉ ግባቶችንም እያማሉ ቡድኑን ለማበረታታት አንተ የምታሰለጥናቸው ልጆች አንተንም ለመደገፍ ለማበረታታት ትልቅ ፍላጎት አላቸውእና ያንን ነገር እንግዲህ በቋሚነት ገዛውን እንደሚያደርጉ ነግረውኛል ያንንም ነገር ቃል ገብተዋል ለአሁኑ ግን የመጫወቻ ትጥቆችን በሙሉ እንግዲህ አሟልተው የተወሰኑ ይሰጡኛሉ እሱን ነገር ለአንተ አስረክባለሁ ስንታየው እንደምትመለከተው እነዚህን ሁሉ ትጥቅ ነው የመጀመሪያው ያው ለእናንተ የሚሆን የመጫወቻ ትጥቅ ነው እንግዲህ በኤልኔት ቴክኖሎጂ ስም የተሰራ ነው ዋናው ትጥቁን ያሰራላችሁ ማለት ነው እና ይሄኛው ትጥቅ ነው እንግዲህ ይሄኛውን ትጥቅ ትወዱታላችሁ ብዬ አስባለሁ ከነ ሙሉ የመጫወቻ ትጥቁ ማለት ነው ከነ ቁንጣው ሌላኛው የመጫወቻ እነዚህ ካሶቴኒዎች ናቸው እነዚህ እንግዲህ በጣም ጥራታቸውን የጠበቁ ናቸው በነገራችን ላይ እነዚህ ብቻም ሳይሆኑ በልምምር ሰዓት ደግሞ የሚያግዟችሁ እንደዚህ አይነት የመለማመጃ ቲፕሶችንም አሰርተውላቸዋል በጣም ጥራቱን የጠበቀ ነውና እንግዲህ እነዚህን እናንተ መወስዳችሁ በጊዜዊነትም ቢሆን ትጠቀሙበታላችሁ ብዬ አስባለሁ ለሀአምስቱም ተጫዋቾች መሆን የሚችሉ ናቸው ሙሉ ትጥቆች ናቸው እንደምትመለከታቸው እነዚህ ናቸው እንግዲህ በቀጣይነት ደግሞ ኳስ ሌሎች አስፈላጊ ነገሮችንም እንደሚያሟሉ ቃል ገብተዋል እና ያንን ነገር በቋሚነት ድጋፍ ያደርጋሉ ብዬ እኔም አስባለሁ በዚህ አጋጣሚ አንተም እንግዲህ ቀደም ሲል እነሱን አመስግናሃል በነገራችን ላይ ሌሎች የዛ አካባቢ ተወላጅ የሆኑ ግለሰቦች ይህንን ስፖርት ማሳደግ መደገፍ የሚችሉ ግለሰቦችንም በዚህ አጋጣሚ እንግዲህ ይህንን የድጋፍ ጥሪ እንዲቀላቀሉ በዚህ አጋጣሚ ግብዣችን እናቀርባለን ስንቴ እዚህ ስለመጣ ይህንንም ነገር ስለተረከብክ እንግዲህ በብዙ ልፋት ውስጥ ድካም ውስጥ ሆነ የከተማዋን ስፖርት ለማሳደግ የራስን ጥረት ስለምታደረግ በራሴ እንግዲህ በሌሎች ስፖርቱን በሚወዱ ግለሰቦች በከተማው ተወላጆች ስም ከልብ አመሰግናሉ ስንት አመሰግናለሁ